ተመልሰናል። ክብራትና ክብራን ተመልካቾቻችን፣ ለይሉ ጁማአ ነው ፕሮግራሙ። ኸሚስ ምሽት የቢስሚከ ነህያ የኡስታዝ በድር ሰዓት ላይ ደረሰን። እንኳን ደህና መጣ። እንኳን ደህና ቆያችሁ። ጀከምን አንደበት ከማለታችን በፊት አይደለ ብዙ ጊዜ እናወራለን እኮ የቀደመው ሳምንት ላይ ከቀረበው የአላህ መልካም ስም ጋር በተገናኘ ምን ሰማ እንደው የገጠመህም ነገር ካለ ብናውቅ። አላህ የተለየ ነገር አልሰማሁም። ና ግን አጠቃላይ ስለ አላህ ብዙ መነገር እንዳለበት ነው ሲንስ ያረኩት። እንዳልተሰራም ጭምር እንዳልተሰራ ኢንሻአላህ በሰፊውም ብዙ መሰራት ይኖርበታል። ኢንሻአላህ ተዓሪፍ ቢላህ ዐዘ ወጀል የእውቀት ሁሉ የጥበብ ሁሉ ዋናው ጥበብ አላህን ማወቅ ነው፣ ማዕሪፈተላህ ነው። እና እዛ ላይ ብዙ መስራት እንዳለብን ነው ማገኛቸው ሰዎች ሚነግሩኛል። ጋፑን በደንብ ማስተዋልች ያለው ያልከኝ ነበር። ኸይር ኢንሻአላህ። ስለዚህ አሁን ሁሴን ወደ አነሳውን እንመጣለን። ያንተ ሰዓት ስለጣም ስለሚያሳስበው ምንም መቅድም ምናምን አያስፈልግም። እንደገባን መነከር ነው እንደሱ ይሻላል ብለናል። مرحبا بسم الله الرحمن الرحيم الحمد لله رب العالمين والصلاه والسلام على رسول الله صلى الله عليه وسلم زاريك تلالقي الله سموچ አንዱга ቆይታ እናደርጋለን ኢንሻአላህ። ሁሉም ስሞቹ ውብ ናቸው። ሁሉም ስሞቹ ምሉእ ናቸው። ሁሉም ስሞቹ ድንቅ ናቸው። ሱብሃንአላህ ያአላህን ትልቅነት የሚመሰክሩ ናቸው። ዛሬ ምናልባት ከታሪክ ልጀምር ስሙን ሳልነግራችሁ። ተማም ነብዩላህ ዩሱፍ አለይሂ ሰላም ህፃን ሆነው ያዩት በጣም ደስ የሚል ህልም ነበር። ነው ታቆታላችሁ። ነው 11 ኳክብቶ ሲሰግዱ ጨረቃና ፀሐይ ያ ወንድሞቻቸው ጋር 11 ወንድሞቻቸው ጋር የፈጠረው ስሜት ነበር። ነብዩላህ ያዕቆብ አለይሂ ሰላም ይሄንን ህልም ብዙ እንዲያወሩ አልፈለጉም፣ ምክንያቱም ያልሆነ ስሜት በልጆች ላይ እንዳይፈጥርና። ወንድሞቻቸው ሴራ ሲረው ከአባታቸው አታለው ወስደው መጨረሻ ላይ ጉድጓድ ውስጥ ከዛም ተኩላ በላው ብለው እያለቀሱ ወደ ቤት ሄዱ። ደም የተነከረ ልብስ ይዘውና አባታቸው ነቢዩላህ ያዕቁብ በጣም ሙዓለቅ ነበሩ። ቀልባቸው በጣም የተንጠለጠለ ነው። ለዩሱፍ የተለየ ፍቅር ነበራቸውና በጣም ተጎዱ። ሐቂቃ በማልቀስ ብዛት አይናቸው ጠፋ። እነማ አሽኩ በሲ ወሑዝኒ ኢለላህ ከመከራዬን ሐዘኔን ለአላህ ነው አቤት የምለው እያሉ ያለቅሱ ነበር። ሰዎቻቸውም ቤተሰቦቻቸውም ራስክን ልታጠፋ ምን ቀረህ አንተ ሰው አትተውም ወይ እስከ መባል ደረሱ። አመታት አለፉ በዛ መልኩ። አላህ ግን እኚህን የአላህ ነቢይ ነቢዩላህ ዩሱፍን አለይሂ ሰላም ይንከባከባቸው ነበር። ከዛ ጉድጓድ አወጣቸው። ከዛም ያገኟቸው ሰዎች በጣም የሚያምር ህፃን ሲያገኙ ወስደው ሸጧቸው። ከዛ በኋላ በአገልጋይነት መልክ መኖር ጀመሩ። መጨረሻ ላይ ታሪኩ ረጅም ነው ማለት ነው። ስለዚህ ዩሱፍ ላይ በጣም የሚገርም አህሰን ቀሰስ አይደል የሚለው አላህ ራሱ ከታሪኮች ሁሉ ምርጥ ብለው አላህ ውብ የሆነ ታሪክ ያስቀምጣልና መጨረሻ ላይ ያው እስር ቤት ገቡ። አሁንም እስር ቤት ላይ አላህ እንክብካቤ አልተለያቸውም። ድርቅ ገባ። እዛ ህልም ፍች አላህ ሰጧቸዋል። በዛ እንደገና ወጥተው ደግሞ አዚዛ መስር ሆኑ። የመስር ዋና አስተዳዳሪ ባለስልጣን ሆኑና መጨረሻ ላይ ወንድሞቻቸውንም ወላጆቻቸውንም ሰበሰቡ። ያ ህልም እውን ሊሆን ማለት ነው። ያ ህልም እውን ሆነ 40 ዓመታት በኋላ። እናሳቸው ያሉት ነገር አለ መጨረሻ ላይ ረቢ ቀድ አተይተኒ ሚን አልሙልክ وعلمتني من تأويل الأحاديث فاطر السماوات والأرض أنت ولي في الدنيا والآخرة توفني مسلما وألحقني بالصالحين. إيه دعاء نبي الله يوسف دعاء نبر قيت آيه وي كنقص الناس التهين ربي قد آتيتني من الملك سلطان شمت ستهين وعلمتني من تأويل الأحاديث
ህልም ፍቺንም አስተማርከኝ وعلمتني من تاويل الاحاديث فاطر السماوات والارض يسماياتنا يمدر فطاري يهنك جيتا انت ولي في الدنيا والاخره انت يقرب رداتي بدنيام باخره انت نهر انت ولي في الدنيا والاخره توفني مسلما مسلما ادرغه غدلي والحقني بالصالحين كدغاغوچم استغاني كنرسو غار ادرغني بجنت بلو دعاء درغو توفني انت ولي في الدنيا انت رداتي قرب وداجي انت نه معناتنو يزاريو يا الله اسم الولي نو يا الله الولي الولي معنات بياندندو يهيوت غزوه لاي كقرب هونو يميردا يمياغزه يقرب وداجي يقرب بقى رداته تنكباكابي نو نبي الله يوسف لا يميتايو يا الله تبقى نبر يا الله رداتا نبر يا الله انكبكابي نو بهوتاچو يميتايو نعم سلازي من تقسو انت ولي في الدنيا والاخره يسن ولينت يا اللهن وداجنت يا اللهن ارداتا يا غنيسو يمچرشا فلاغوتو توفني مسلما سبحان الله باغراچ مسلم ادرغه غدلني والحقني بالصالحين جنتن دغمو جبته كصالحوچ غار مقمت كنبي صلى الله عليه وسلم غار غدنيتاچو ماغنيت بلال ابن رباح رضي الله عنه يمن منو سوريا منور شام منور جمرو نبر مدينه منور الفلقم بتام كبال نبر لسو تزتاو منو لي انورو الچالمنا تسدو منور جمر ازا هند يمتبال ميستا غبطو بجرشا لي موت سيل ياو كذا فيت ينبرو تاريخوچ قالو انغدي نبي صلى الله عليه وسلم بهل مايتو الا تزورنا تزيرن موي بلوت بزا بتام تربشو متو مدينه يتكستو نغر علل نعم ከዛ መጨረሻ ላይ ሊሞት ሲል ጣር ላይ ያለ ሰከራት ላይ ያለ ወዮለቴ ወዮ መከራ የትል ነበር ባለቤቱ ባለቤቱ መከራ የለም ከዚህ በኋላ غدن نلقى محمدا وصحبه غدا نلقى احبه محمدا وصحبه محمدنا صحابوچን ማገኝበት ቀን እኮ ነው ነገ የምን መከራዬ ነው የምን ዋይታ ነው የምን ለቅሶ ነው እና ያ አላህ ቅርብ ወዳጅነት ሲኖር ተወፈኒ ሙስሊማን ወልሐቅኒ ቢሷሊሂን ነብዩላህ ዩሱፍ አለይሂ ሰላም አላህን መጨረሻ እንዲያደርግላቸው የለመኑት ነገር ሙስሊም ሆኖ ሞቶ መጨረሻ ላይ ከሳሊሆች ተርታ መሰለፍ ከደጋጎች ተርታ መዋል ነው አላሁ ወልዩ الذين امنوا ቁርአን ላይ አላህ يمؤمنان ردات نو الى الله وداج نو الى سانون انت مرت بيت لا ولا جامتو نبالال ما صدقياچو نامطو ولي يامطو ولي انده معنات يعني يقرب تتري معنات معنات متواقع لا يقرب تتري يصافلال نعم ما انه يقرب تتري الله استاذ عبد الحليم عباس عبد الفتاح مصطفى الله له اصفل سبحان الله سبحان الله اه عايش الله عجيب አይቻለሁ የቅርብ ተጠሪ አላህ አንድ የቲም ልጅ ትምርት ቤት ላይ የቅርብ ተጠሪ እናምጣ ሲባል እንደም ይስማው አ አባቱን ይዞ ሲሄድ ወይ ምርቃት ላይ ወላጅ ሲገኝ ወላጅ የሌለው ደጋፊ ረዳት የሌለው ህፃን ይስማዋል በጣም ከባድ የሆነ የባይተዋርነት ስሜት አለ አላህ በህይወቱ ላይ የሌለው ሰው ያዘ አይነት ስሜት ነው የሚስማው አላህ ረዳቱ የሆነ አላህ የቅርብ ተጠሪው الله نو يني قرب وداجي بلو مياسب سو وسطو ملو نو ميهونو وسطو يترغاغا نو ميهونو تتريو الله نو نعم سبحان الله رداتو الله نو يمربش يبادونت بتچينت سميتن يميارق تلك يا الله سم نو الولي الولي سنردا بتچاچنن بتچاچن ادلن ازي ولاجي اطنن جن ادلن
ግን አለን አላህ ገንዘብ የለንም ሰዎች በገንዘብ በሚለኩበት ዓለም ውስጥ ግን ብቻኛ አይደለንም ዝቅተኝነት አይሰማንም አላህን ወለ ወፊላተር ምን ይላል ابن ادم اطلبني تجدني انت يا ادم ልጅ ሆይ ፈልገኝ ታገኘኛለህ ان وجدتني وجدت كل شيء وان فقدتني فقدت كل شيء انين كاغني كل نغر اغنتال فماذا وجد من فقدني وماذا فقد من وجدني الله انين ياغني من عطا انين عطا من اغني كل دنيا لا ياله نغر بينور عالم انت الله كليله من الله بعده نو الله ولي يادرغو سيز عند سو الله وداجو ادرغو سيز يقرب تطريو يقرب رداتو ادرغو سيز يا عينت كونفيدنس نو وسطو يفطرو يا عينت مرغاغات نو يفطرو انني يا الله وليوچ من عينت ناتشو الله رداتاچو يهونو سوچ الله يميودو يا الله وداج يميبالو سوچ انما ناتشو الله بالقران لا ينكرن الذين امنوا وكانوا يتقون على الله الا ان اولياء الله لا خوف عليهم ولا هم يحزنون بدنيا مونه باخره حزن تكازي يلباچو يا الله وداجوش الله قرب رداتاچو يهونو سوچ منم عينت تكازي حزن يلباچو انما ناتشو النزا الذين امنوا وكانوا يتقون انني يامنوتنا انين يفرو ينبروت الى الله እዚህ ጋር አንድ ነጥብ ማለት አለብኝ እስልምና በጣም የሚገርም ዲን ነው ማንንም ሰው ተነስተው የፈለገውን ማለት አያስችልም ሶ ሬዲ ብሎክድ ማለት እንትን ነው በቃ ተጠናቀዋል አዎ ተጠናቀዋል መስፈርቱ ግልጽ ነው الذين امنوا وكانوا يتقون ነው እንዴ ታየኝ ብሎ እምነቱ ውስጥ የሆነ ነገር መጨመር አይቻልም ሱብሃንአላህ ይገብታል ትልልቅ የተሰውፍ ዓለም ላይ ይሄን ልብን ማጽዳት ላይ በጣም ትልቅ ቦታ ያላቸው ኢማም ሰርሃንዲ የሚባሉ የህንድ ትልቅ በተሰውፍ ትልቅ ደረጃ ደርሰዋል የሚባሉ ትልቅ ዓሊም ነበሩና እኒ ሼክ ምንድነው የጻፉት አንድ ሰው ያአላህ ወዳጅ ሆኖ حتى كرامات كرامات الاولياء حق ነው ምንም ጥርጥር የለም አላህ ለባሮቹ የሚሰጠው نور على شلمات شلمات على ودا الله بمقارب غني ني سوي من الله مساله براسن بماصدات ودا الله بمقارب هدهت است طفوله لاي وهم حصاننت لاي لالو ما برتاچانو الله ميسطاچو غب ادلم مالو كذا بلاي نو غدايو ككرامان بلاي نو كرام الله ميسطاو አንድን ሰው ሰባት እንዲኖረው እንዲጸና ነው አሉ። ኢባዳ ሲያደርግ አንድ ሰው ግቡ ያ መሆን የለበትም አሉ። ግቡ ጣዓተላህ አላህን መታዘዝ አላህን መታዘዝ ነው ያ ነው ትልቁ ከራማ ያ ነው ትልቁ ክብር። አላህን በመገዛት ሂደት ውስጥ ግን ሊያጸናቸው ባሮቹን አላህ ኑር ይለቅላቸዋል። ይህ ከራማ በተለያየ ጊዜ ታይቷል። አላህ ወዳጆቹን የሚያጸናበት መሰለን ለምሳሌ ያነስ ኢብኑ ማሊክ ወንድም አልበራ ኢብኑ ማሊክ ኢጃበተ ዱዓ ሂ ዱዓን አላህ መቀበልን አላህ ሰጠው ነበር። ብዙ ጊዜ ይተከሰም አነስ ኢብኑ ማሊክ ነው አነስ ኢብኑ ማሊክ ነው ይተከሰው። አልበራ ኢብኑ ማሊክ ከሙሰይለመ ተልከዛብ ጋር የተደረገው ጦርነት የማማ የሚባለው ጦርነት ላይ ትልቅ አስተዋጽኦ ያደረገ ፊዳኤ ነው። ራሱን መስዋዕት አድርጎ የነበረውን ህስን ምንድነው አጥር ነበር እነሱ አጥር ውስጥ ሆነው ነበር የሚዋጉትና ያንን የከፈተ ጀግና ነውና ዱዓ አድርግ አላህ እኮ ያንተ ዱዓ ሙስተጃብ ነው አሉት ሰሃቦቹ። ያ አላህ አለ ዛሬ ቀን ድል እንድትሰጠን ባንተም ይያለዋል አ ሸሂድነትም ዛሬ እንድትሰጠኝ ባንተም ይያለዋል። ሁለት ነገር ነው ዱዓ ያደረገው ለኢን ቀሰመ አለ الله ለአበራ ያሉት ነብይ ሰለላሁ ዐለይሂ ወሰለም በአላህ ላይ የማለ እንደሆነ
መሐላውን አላህ ተግባራዊ የሚያደርግለት ባሪ ያለው አላህ የቂን ብሎ ማለት ዛሬ ልትረዳንና ለኔም ሸሂድነት እንድትሰጠኝ ባንተም ይያለዋል የዛን ቀን ድል አደረጉ 40 ሺህ ሰራዊት ነበረው ሙሰይለማ ሙሰይለማ ተልከላች نحن نعرف ان مسيلمه هو كذاب الى له استكتاياتكو كذاب مهونن وشتا مهونن انا منالن كن يا مسيلمه قبيله كمحمد قبيله يبلطبنال هي يغوسا انتميسياتشو كبار سله نبر ما لغوساتشو سيلو نبره يدغفوت ينبره عندي مسيلمان مانسات كن اسفلاغي كونه لبركاتوچ ياو غلص متابسرن بكذاب حساوي نبي نو حساوي نبي نو نبي نني بلو يتنسى ካዲ እንደው ዝም ብሎ ቡልሃ ነገር ቁርአን ወረደልኝ ቁርአን ቁማ አድራከ يعني ነዚህ አዩብ ቢኖርመቼን በደንብ እስቲ ብለው አዩብ በደንብ ያቋል እኮ ብዙ ዒልም ነኝ ማልከራው ትንሽ ሙሰይለማ አድናለሁ ብሎ እጁን አንዴ ታመመ ጻል ልጅ ላይ ሲያስቀምጥ እንደው ሞተ ጻሉ ካራማ ሳይያለው ብሎ ቁርአን ላይ ምናምን እንደዚህ ብዙ እንትኖች አሉት كذاب يتبالو ملزانا حساوي ويم حستنيا نبي يتبالو مالت نعم ليلوچم بزو مانسات يتشالال عثمان بن عفان رضي الله عنه عند سو ود مجلساتشو سيغبا منو كنانت انداچو اثر الزنا يزنا فانا عينو لاي يزو ميمطا الا لمن دي تادرغالاچو بلو تناغروال اوحي بعد الرسول تبلوال كرسول بها لا وحي مورد جمر اندي علاچو سويو انما هي فراسه فراسه هي الله لباروچو ميگلصو نغر اتقوا فراسه المؤمن يا مؤمن فراسه تتنققو تبلا ابن تيميه رحمه الله عليه عند سو وشيتام سو فيتاچو لا يواشم نبر يبالال انتباتبال اندي عينت سوچوم نبرو بتام الله لا قارب سيجمرو سوچ حست في تاچو لاي مناገር አይችልም አንዱ ሸታም ይቆለታተፋል አይናቸውን ማየት አይችልም እንዲ ቀጥ ብሎ ማየት የማይችል አንገቱን ይደፋል እንጂ አይችልም እንዲ አይነት ባሮች አላህ Subhanahu Wa Ta'ala የተለየሽልማት ማለት ነው አሜን ካላህ የሚሰጥ نعم ግን እነኚህ ከራማት አላህ ለባሮቹ የሚሰጣቸው ከራማት ሰር ህንዲ ምናሉ ከሸሪዓ ጋር የሚጋጩ ከሆነ አሉ ውድቅናቸው አሉ ሸሪዓን መخادምን አላማቸው እንጂ ከሸሪዓ ተጻራሪ ሆኖ ሊመጡ አይደለም ይገልጡ አይደል አልወሊ ይሄንን ነገር ሲሰጥ አላህ ይሄንን የሱ ቅርብ ወዳጅነት ይሄንን ነገር ሲያሰጥ መስፈርት አለው ማለት ነው ሚዛን አለው ማለት ነው ሚዛን አልባ የሆነ ከራማ የለም ማለት ነው አይ ይሄ ምን አደረገው ዲኑን መሰለ እኔ እንዲህ ነኝ ብሎ ተነስተው እንደፈለጉ እንደ አንዳንድ አስተሳሰቦች እንደዛ አይነት ነገር የለም ወጦ ከሸሪዓ ጋር በሚጋጭ መልኩ ወይም መመዘን በማይቻል ሁኔታ ማድረግ አይቻልም ለምሳሌ አንድ ሰው አላህ ከኑቡዋ 146ኛ ነው ብለዋል ነብይ ሰለላሁ ዐለይሂ ወሰለም ህልምን በህልም ምክንያቱም የሆነበት ምክንያት 6 ወር በህልም ነበር ነብይ ሰለላሁ ዐለይሂ ወሰለም ወህይ ወህይ በቀጥታ ከመውረዱ በፊት በህልማቸው ነገም የሆነው ነገር በሙሉ ያዩ ነበር 6 ወርና 23 አመት ስለሆነ ቆይታቸው 46 መንፈቅ ማለት ነውና 146ኛ ነው ያሉት ለዛ ነው ብለው ተርጉመዋል ዑለማዎቹ 146ኛ ወህይ ነው ተብሏል ህልም ማለት ነው ግን አንድ ሰው በህልሙ ዳኝነት ቁጭ ብሎ ማለት ተከሱ የቀረበው ሰው الله بهلمي عسايتونيا لي سويه ليبا نو بلو مفرد ايچ اي ميزان يا طالا هلمون مان مان تشيك يادرغو قلت اهل ادل مان مان يارغاغتو يادل من يونال مسله سبجكتيف يونال ما يا سو براسو بمسلو ياسكيد يچنا بتام يغرب ياسكيد يچنا اسلمنا يتتطبق دين ما هو متنقاقي اي اي تشالله انكو بيل مفرد ايتشالم اسو بايو مسكرون نمي بالو جبت على داني عدل دانينت لا ماسرجا نمي ايو هي كانت جج اسو بايو نغر اسو بزي ملكو تايتونيال اندي سايو منا بهونه منجد كروس تشيك ادرغو يانن سو بماسرجا ماغالت كالچاله
كما يفعلوا عندند بتام بسلمنا تاريخ يالفو بتام ميغرم عمرو ينبراچو داغنوش نبروا يالن كاده سويو يهونه بوتا نو غنزب يتقبابلوت روق بوتا نو غنزب تقبابلوان ثلاثنياچو الله نو ليلا سوال نبر كاده مسكر مسكر مان هيد سكيت هي كساشون مالت نو داغنو منالو انت قوچ بلالو هيغنو يتكسسوا كدوان منم نغرا لا يهم بلا انت هيدنا እዛ የተሰጣጣችሁበት ቦታ ላይ ምስክር ይዘናል ጉዞ ጀም አረን ሂድ ብያለሁ ሂድ አለው አረ ማንንም የለም ይላል ሂድ ሂድና ደርሰና አዛ ነው ቀስ ብሎ እዚ ዳኝነት እኮ ሌላ ስራ እየሰራ ነው ቀስ ብሎ ያየዋል ይኛው እዚ እንደ ተዘናጋውቀና አሁን ይደርሳል ወይስ አይደርስም ማለት ነው የተቀበላችሁበት ቦታ ይደርሳል ወይስ አይደርስም አረ ጌቶቹ ሩቅ ነው አለ በዛ መልኩ አጣርቶ አወቀበትና ይሄንን ያመጣሁት ምንድነው ዳኛው ሳይኮሎጂካሊ ተጠቅሞ የሆነ ስማርት ሆኖ ያንን ሊያውጣጣው ይችላል ግን እንዴ ታየኝ በህልሜ በራእይ ተገልጦልኛል ብሎ መፍረድ አይችልም ስምናይ በጣም ጽብቅ ነው ማለት ማንንም ሰው እንደፈለገ ሊጫወትበት የሚችልልን አይደለም በቃ ሚዛን አለ ሸርዓን ይታያል يستنبطونه مادلة علماء أجو فلفل يواطو أيهود أجو حديث لأي لم تكمي مكرو تنبرا جيزيان لما سكرت حديث فرموليت هادرق ويراس أجو أديس حديث يزو يمتو نبرو بحرون الرشيد جيزي حديث أجو هاتاروت ميزانا لكو ما بتاريا ومفيتا لأي كذا سيطاروت سندون النسو مياوروت تاورا تبلو من نقرو سوي يموت سونو አብሮ ስቶና ነው እንዴ ለዚህኛው ሰው እየነገረው ገብታለ በቃ ማጣሪያ አለ ሲወልይ የሚባለው ሐሳቡ ማለት ነው አንደኛ ማን ነው ወልይ አላህ ብቻ ነው የሚያውቀው እዚህ ላይ በጣም ጥንቃቄ ይፈልጋል ማንንም ሙእሚን ዝቅ አድርገህ ማየት አትችልም ለምን እሱ ዘንድ درجه من دون درجه من دون السو بتاعنا مياكو الله بتاعنا مياكو الله بتاعنا مياكو امام غزالي يتكسوت عند نجر الله مدينه مسجد لاي سويو لي غبا عند بوتوتو يلبسه منم ما يمسل سو تنيتو على زاري هؤلاء كلون على الناس نزي يسو شكموچ على سويو بلبو كون በልቡ ዝም ብሎ ከራሱ ጋር ተጫወተ እንደዚህ ብሎ ማለት ነው ባንደበቱ አላወራም አላወራም ባንደበቱ ያ ሰውዬ ምን አለው ኢነላሁ ያዕለሙ ማ ትኽፉነ ወማ ትብዱን አላህ የምትደብቁትን ግልጽ ያወጣችሁትንም ነገር ያቃል የሚል ቁርአን ያቀራል ደነገጠና ሰስተግፍሩላህ አልዓዚም ብሎ አሁንም በልቡ እኮ ነው ተውባ አደረገ ኢነላሁ ይቀበሉ ተውበተ عن عباده አላህ ከባሮቹ ተውባን ይቀበላል አለ انت سوون انديت بلبس تلكاله سوون انديت بسوشيال ستاتسو بمهابراوي درجهو انديت تلكواله الله زند يال اني بييه مسجدو يال لغچت بييه بوتاو يال مؤمنن كمؤمن مناناك بتام يسدنغطي لذي نو يا يناكو مؤمن خلاف يونه بخلاف نور يجلال استساس بليونت نور يجلال ايهي يناكو مؤمن وندم يي اندي هادرغه يسدبكو يابطلطلكو مسلم وندم الله زند ولي من اولياء الله كهنا عليك الله معناته طورنتك الله غار مكنياته من بلا الله من عادى لي وليا فقد اذنته بالحرب كنيغر طورنت كفتوال والله ميلو ينين وداج طلات ادرغو يازس حسين يا الله وداج هونو ياله طلچو كهنا ادغ ادلم مفراتا اسفلغم لا اله الا الله محمد رسول الله يا لن ياندند مؤمن لنفرى يقبل يا عند النجر ساعات يالق مسلي لا اتقالل انديت غني اللهن وليينت ناغي يا اللهن وداجنت يا اللهن رداتنت انديت نم ناغيو يمجمراو الله جديتا يادرجبن النجر بمفصل الله افرضك عند سو سنة لا يفلق تنكرو ليل قوامي هنا
نوافل لاي ترف صلاتوچ لاي ترف صوم لاي غوبز هونو واجب نجر لاي ميزناغا كون واغا يلو مسرت يلو سبحين تنيتو كاسالفه يلو ليليتون سي قوم ادرو ادرو معناتنو قوم ادرو فجر كاملتو من يادرغلتال بلند تنيتو ادرو فجرو بيسد يبلدال واجبو نعم مقدم لمن الله من قال بحديث القدس لاي النبي صلى الله عليه وسلم قالوا الله من بلوال اني زند كهولم سراوچ ተወዳጁን የግዴታ ያደረኩት ነው አላህ እኔ ግዴታ ያደረኩበትን ሰርቶ ሁለተኛው ነጥብ ማለት ነው ነፍል ትርፍ ነገር የሚያበዛ ሰው ደግሞ እኔ ወደዋለሁ አላህ حتى احب ያኛው احب እኔ ዘንድ ተወዳጅ ሆነው ስራ ግዴታ የተደረገው ነው ግዴታ የተደረገውን ሰርቶ እኔ ዘንድ ተወዳጅ ሆነውን ስራ ሰርቶ ትርፍ የሚያበዛ ደግሞ حتى احب ነው ወደዋለሁ فإذا أحببته يعني الله قرب وداجونا لي سوي يوددكوت كيزي كنت سمعه الذي يسمع به يمي سمابت جورو هنا والله يمي عيبت عينو هنا والله خير انجي للا عيب للا نقر عيب يمي داس سبت الجو هنا والله يمي رامد بات قرو هنا والله تبقى بقى الله هلين بقى الله تبقى بقى الله رداتا وستي على سوي هنا إين ننسونه የኔን ወዳጅ ጠላት ያደረገ ሰው ከኔ ጋር ነው ጦርነቱ የተባለው ሶስተኛ አሁን ምን አለ አንደኛ ግዴታ አላህ ያደረገብን ነገር መፈጸም ነው ሴቷ ሂጃብን አላህ ግዴታ አድርጓል ሂጃብ ፋሽን አይደለም ዒባዳ ነው ቅንጽን ማሳመሪያና ተውቦ መውጫ አይደለም ሂጃብ የሂጃብ ኮንሰፕት ህሽማ ነው ጥብቅነት ነው ከአልባሌ አይኖች ክፋት ከመያስቡ አይኖች ራስን መጠበቂያ ክብር እንጂ ፋሽን ወይም ራስን አጉልቶ ማሳያ ስለተሸፈነ ውጥርጥር ብሎ አካል ወጦ የሚታይበት አይደለም አላህ በሚፈልገው መልኩ ሂጃብ መለበስ አለበት ሰላት አላህ በሚፈልገው መልኩ ወቅቱን ጠብቆ መሰገድ አለበት ዘካ በትክክል መውጣት አለበት 500 ሺህ ብር ዘካ መውጣት ያለበት ሰው 50 ሺህ ብር አንድ ብር አዘርዝሮ ቢሰጥ ዲያሰልፎ አይደለም ገብቶ አይደለም በትክክል ካልኩሌት አድርጎ አላህ ነው ሂሳብ የሚያደርገው ኦዲተሩ አላህ ይሄ ሂሳብ እኮ ሰሪዑ ሂሳብ ነው አላህ ፈጣን ሂሳብ አድራጊ እኮ ነው እዚህ ሙሐሰባ አድርጎ ያችን ነገር በትክክል እንደውም ጨመር አድርጎ ለንቱኑ ማለት ነው ሹብሃ እንዳይኖር ዘካው ማውጣት ከዛ ማልፎ ሰደቃው እንዴ ግዴታን መፈጸም ከዛስ ሰደቃው ይጾሙ ምን ወደ ሶስተኛ ምን ያስፈልጋል ያላህን ወዳጅነት ለማግኘት የሰዎችን ጉዳይ የራስ ማድረግ ይፈልጋል አይ من كان في حاجه اخيه كان الله له لو ወንድሙ حاجه የሚቆም ሰው ለሱ حاجه ማላል ማናለው الله የአላህን እርዳታ ለማግኘት ሰዎችን መርዳት ሰዎችን ማገዝ ለሌሎች መኖር ያኔ አላህ Subhanahu Wa Ta'ala የኛንም ጉዳይ ይዝልናል ማለት ነው ኢንሻአላህ እነዚህ ሶስቱን ነገሮች መተግበር የሳምንቱ አሳይመንታችን ይሁን ከአልወሊይ ጋር የበለጠ ቅርብ ረዳታችን ይሁን ዘንድ እኛም ደግሞ ወደሱ መቅረብ የሱ ወዳጅነት መከጀል ያስፈልጋል ማለት ነው ኢንሻአላህ ባረከላሁ ፊክ በጣም ግሩም የሆነ ሐሳብ ነው የተነሳው በተለይ መናናቅ የነገሰበት ሰዓት ላይ በጣም የሚያስፈልግ ትምህርት እንደሆነ ነው የተሰማኝ አንወቅ ያ በረንዳ ላይ የነበረው የሰው ሸክም የተባለው ሰው ስልክ እንኳን በዚህ ፍጥነት እንኳን አይነሳም አይደል እሱ ልብ ውስጥ ያለውን አንብቦ የሚያመላልሰው ነገር አላህ እንዴት አድርሶት ነው ትላለህ ማለት ኔትወርክ እንኳን በጣም ይጨናነቃል ምናም ቢዚ ነው ምናምን እኮ ይባላል ኢሚዲየት የሆነ ሪአክሽን በጣም የሚያስደነግጥ ነውና ብዙዎቻችን ባይናችን የምናሳነሳቸው ሰዎች ነንተቢ አይደል አናውቅም ደረጃቸው አላህ ጋር ያለው ደረጃ ነው ኺላፊ ኑር የተለያዩ የፊቅ ኺላፎች ምናምን ነው ጠራ የሚጠበቁ ናቸው ግን በቃ ኢላይላህ ገመዳለ ከዛ በላይ ምን አለ ነው ከዛ በላይ አንድን ሰው ልታከብረው የሚያስችል ምን ገመዳለ ሐብሉላህ ያ አላህ ገመድ ኢላይላህ ኢላላህ ገመድ በላይ ሁሉም ነገር እኮ ከዛ በታች ነው እሱን ያዘን ሰው በቃ ለትፈራ ይገባል በቃ አደብ ለታደርግ ይገባል ምላስህ
እጂ አንዳንድ መስጂዶች ምን ሰማው ነገር አስተንጋጭ ነው በጣም በጣም አንተ እኔ እኛና አንተ መስጂዱስ እንደ ሀገር እኮ እኛ መባል ያለበት ዘመን ላይ ነው ያለነው አሁን እኛ ብለንም አንችለውም ችግሩን እኛ አንድ ላይ ሁላችንም ሆነን አላህ ይሁንን ማለፋችንን ማለት ገብቷል እንኳን ተበታተነ እንኳን ተበታተነ እና ይሄ ያአላህ ወዳጆችን ለይተን የማናቀበት ሁኔታ ላይ ዝም ብሎ መዳፈር ሰውን ጃሂል ሊሆን ይችላል ያአላህ ወዳጅ እኮ ሱብሃንአላህ ጃሂሉ ነው ያአላህ ወዳጅ ነው ደት ሀብታሙ ነው ያአላህ ወዳጅ ይሆናል ደሃ ሆኖ ያአላህ ወዳጅ ይሆናል ይሄ ቀልብ ጋር የተገናኙ ጉዳዮች ናቸው በጣም መፍራት በጣም መጠንቀቅ ያስፈልጋል አቢ ሙሰላ ሻዕሪ እቺ ታሪክ ሳልነግራችሁ ተማም አንዴ የሆነ ማሳ ሰዓት ይገባና በጣም ብዙ ማሳ ይቃጠላል አንድ ማሳ ብቻ አልተቃጠለ ያን ዘው ይጥሩልኛል ማን ይዘው ገበሬ እኮ ነው የሱ ማሳ ብቻ አልተቃጠለ ምንድነው አሉት ያንተ ብቻ ተለይቶ ያልተቃጠለው እኔ በአላህ ምያለሁ አለ በቃ አላህን ምያለሁ ያአላህ ባንተ ምላለሁ የኔ ማሳ ላይ ይቃጠል ብየዋለሁ አለ ይገባል እንዴ ቢምልብ ምንድነው የምትሆነው አሁን ያአላህ በቃ ነው ኢማም አህመድ አዛም ያደረጋቸው ሰው ነበር መጅሊሳቸው ላይ ዒልም ያቀሩ ዒልም ያስተማሩ እንግዲህ በሐሳብ ይለያቸው ይሆናል ይየመጣ አዛ ያረጋቸው ቻሉት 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 መጨረሻ ሲመጣዩት አሁንም ሊተናኮላቸው ማለት اللهم اكفيناهم بما شئت وكيف شئت ጌታ ይባክ ብቃን በምትፈልገውና እንደምትፈልግ አድርገ ብቃን አሉት። فما رجع الا جنازته لا اله الا الله ጀናዛው ነው ተመለሰ ያ ሰውዬ አቺ مؤمن ውስጡ ሲጎዳ ምን እንደ አጣቀም በቃ አደብ ያስፈልጋል الله ጋር ቆኖ ይሰውዬ ያለ الله ولي الذين امنوا يا الله የሙእሚኖች ረዳት ነው እኮ ነው ያለ አላህ ይህ ሰውዬ ሙእሚን ትክክለኛ ሙእሚን ሆኖ አንተ አዛ ያረከው ቢሆንስ አስደነግጥም እዚህ በጣም መፍራት መጠንቀቅ ያስፈልጋል ያአላህን ወዳጅነት መፈለግ መጣር አለብን ከአላህ ወዳጆች ጋር ብላ ለመጣላት ራሳችንን መጠበቅ ያስፈልጋል በጣም ጥሩ ማሰሪያ ነው በጣም ውብ ማሰሪያ ነው አንነካው አናፈርሰው በ እስታዝ ገና ባለን ቆይታ እስካሁን ነበር የሚመስለው ወደ ተመርካቾች በመዕራፍ 3 መዲና ሰማይ ስር ወዳጅህ ጋር ዛሬ ቀጠሯለን አብሮ አደገህ ጋር እስታዝ ያሲን ጋር ነው ኢንሻአላህ ዛሬ አላህ ይጠብቀው ማለት አሜን ልጅነት ውስጥ እንፈልጋቸዋለን መልክተኛውን ብለናል እስቲ እንግዲህ እሱን ደሞ ተካፈል ሳይረሳም በነገራችን ብዙ ነገር ብዙ የሚያወጣ ይመስለኛል ማለት መታቀው ነገር አለ ማሻአላህ በጣም ጥሩ ቆይታ እናደርጋለን ተመልሰን እንመጣለን